በጠቅላይ ሚኒስትር ጽህፈት ቤት በሚዘጋጀው አዲስ ወግ ፕሮግራም ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው ህግ የማሻሻልና የህግ የበላይነት በዲሞክራሲያዊ ስርዓት ሽግግር ውስጥ በሚል ርዕስ ውይይት ተካሂዷል። በውይይቱ ማጠቃለያ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የህግ የበላይነትን ለማረጋገጥና ህግን ለማስከበር የሚያስችሉ ስራዎች ህጋዊና ተቋማዊ እንዲሆኑ እየተሰራ ነው ብለዋል። የህግ ጥሰቶችን ተከታትሎ መንግስት መውሰድ ባለበት የኃይል እርምጃ እምነትና ተገቢነት ዙሪያ ገለጻ ያደረጉት ጠቅላይ ሚኒስትሩ ሀገርን የሚመራ መንግስት መለማመድ ያለበት ዲሞክራሲያዊ ባህል መሆን አለበት ብለዋል። መንግስት ህጋዊ ህግ አስከባሪ ነው። መንግስት ህጋዊ ህግ አስከባሪ ነው ሲባል ሁለት መሰረታዊ ነገሮችን ማየት ጠቃሚ ነው። አንደኛው የሚያስከብርበት የህግ አውድ፣ ሁለተኛው የሚያስፈጽምበት ተቋማት ናቸው። የሚያስከብርበት የህግ አውድ ሲባል ለምሳሌ አስቸኳይ ጊዜ አዋጅ ህግ ነው፣ በፓርላማ የወጣ ህግ ነው። አስቸኳይ ጊዜ አዋጅ 10 ወጣት አስፓልት ዳር አትቆሙ የሚል ከሆነ ህግ ነው። አስፓልት ዳር የቆመ 10 ወጣት እርምጃ መውሰድም ህጋዊ እርምጃ ነው። ያ ህጋዊ እርምጃ የሚያም ህጋዊ እርምጃ ነው። በአምቦ መንገድ ስኳር ሲያልፍ 10 ወጣቶች አስቆመዋል ብለህ ለኩንታል ስኳር ወጣት መግደል በህግ አንጻር ስታዩ አስቸኳይ ጊዜ አዋጅ ነው፣ መንገድ ዘግታ ልትለው ትችላለህ። ነገር ግን ለስኳር ሰው መግደል ደግሞ በጣም የሚያም ህግ ነው። ስለዚህ አስቸኳይ ጊዜ አዋጅ ባለበት አውድ ውስጥ ህግ ማስከበር እና የአስቸኳይ ጊዜ አዋጁን ተክቶ ወይም ቀይሮ አሻሽሎ ህግ ማስከበር ይለያያል። የተመጣጠነ የኃይል እርምጃ ማለት ከህግ ጋር የሚያያዝ ጉዳይ ነው። ቆንጨራ፣ ድንጋይ፣ ዱላ ይዘው የወጡ ሰዎችን በምን አይነት መሳሪያ ነው የምትመታቸው? በታንክ፣ በመድፍ፣ በሚሳኤል? ምንድን ምን ስታደርግ ነው አቅም አለህ የሚባለው? መንግስት አቅም የለውም ወይ አቅም አለው የሚባለው? ኢትዮጵያ ውስጥ ለሚታዩ 10 15 20 ክላሾች በምን መሳሪያ እና በምን ኃይል ቢመክት ነው? ሁለተኛው ከህግ አንጻር የአሸባሪ ህግ የሚባል ኢትዮጵያ ውስጥ አምና የነበረውን ህግ ወስደህ በጣም ብዙ አሸባሪ የተባሉ ግለሰቦች፣ የፖለቲካ ሰዎች፣ ድርጅቶች ኤርትራና አሜሪካ ተቀምጠው አሁን ኢትዮጵያ ውስጥ ያለውን ነገር ሊፈጥሩ አይችሉም። የአሸባሪ ህጉ በህግ አግባብ ዜጎች ሀገራቸው እንዲገቡ ስለሚከለክል ወይም ከገቡ ስለሚጠይቅ አሸባሪ የተባሉ ኃይሎች ከሀገር ውጭ ስለሆኑ በየከተማው በየቀበሌው በቀላሉ ግጭት አይፈጠርም። ግማሹ እስር ቤት ነው፣ ግማሹ ከሀገር ውጭ ነው። የአሸባሪን ህግ ስታነሳ በምን ህግ ማዕቀፍ ውስጥ ነው መንግስት የህግ የበላይነትን የሚያስከብረው? የሚዲያ ህግን ስታሻሽል ስለምትዘነጉም ለማስታወስ አምና ከአንድ አመት በፊት ዲሽ ምን ያክል የሚያስቸግረን ነገር እንደሆነ ታውቃላችሁ። ዲሽ እንዳይታይ ዲሽ የሚተክሉ ሰዎችና ፕሮግራም የሰሩ ሰዎች ውሃ ቆጣሪ መጣ ምናምን እያሉ እንዳልገቡብን፣ አሁን እነዛ ሚዲያዎች በአካልና በመንፈስ አዲስ አበባ ሲሆኑ ለእነሱ ምን አይነት ህግ የህግ አውድ ነው የሚያስፈልገው? የምርጫ ህግ እንዲህ ሊታይ ይችላል። እነዚህን ህጎች ማሻሻል ተሰንዶ ታስቦ የተቀመጠ ነገርና መንግስት የሚባለው ጉዛን ፍጡር ልክ እንደመጣ እየመዘዘ የሚያወጣቸው አድርጎ ማሰብ ስህተት ነው። የትኛው ህግ ነው የህግ የበላይነትን ሳይሆን በህግ መግዛትን እንድንለማመድ የሚያደርገን ብሎ እነዛን ህጎች መለየት፣ እነዛን ህጎች ማስተካከል፣ ማሻሻል፣ ማውጣት አንዱ ስራ ነው። ያ ካለ ነው መንግስት ህጋዊ ህግ አስከባሪ የሚሆነው። አሁን በኢትዮጵያ ሎተሪ አስተሳሰቦችን የመርጨት አባዜ መበራከታቸውን የገለጹት ጠቅላይ ሚኒስትሩ ይህንን በአዎንታዊ አስተሳሰብ ማጽዳት ይገባል ብለዋል። ይህ ደግሞ ከተማን ከማጽዳት ይጀምራል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ሳምንት እሁድ ሁሉም አዲስ አበባን በማጽዳት በኩል የድርሻውን እንዲወጣም ቅስቀሳ ሊደረግ ይገባል ብለዋል። አመፀን ሰው መምታት ወይም ህግ አውጥቶ ማቀጨጭ ይቻላል፣ ተደርጎ ያውቃል ኢትዮጵያ ውስጥ። ከዚያ በተቃረነ መንገድ ሄዶ ሰውን ማትረፍስ አይሻልም ወይ የሚለውን በደንብ ማየትና ትዕግስት የሚጠበቀው ከታጠቀው፣ ከተደራጀው፣ ጉልበት ካለው መሆኑንም ማሰብ ያስፈልጋል። ከሌላው የምንጠብቀው ትዕግስት በሞብ የሚታየውን እንቅስቃሴ በጣም ትናንሽ የጥይት ድምጾች ይበትኑታል። እንደምታውቁት ትዕግስት የሚፈለገው ከመንግስት በተለይም ሎ ኢንፎርስመንት ኤጀንሲስ በተቻለ መጠን በታገሰ ሁኔታ ዴሞክራሲን ለማምጣት መስራት ይኖርባቸዋል። ግርግር ባየን ቁጥር ካልደበደብን መንግስት የለም የሚል እሳቤ
ትንሽ ኢማጂነሪ አቅማችንን ከፍ አድርጎ ማየት መጠቀም ይጠይቃል። ይሄ ፑሽ ይበዛል ሰማለው ነው ከግራ ከቀኝ እንደው መንግስት አለው ለማለት ይቅጣ የሚል አለው ለማለት የቀጡ መንግስታት ኢትዮጵያን የምታክል ትልቅ ሀገር ከሁሉ ውራ መጨረሻ እንድትሆን ከማድረግ ባሻገር አልጠቀሟትም። እንደ ኢትዮጵያ ዜጋ የቀጠቀጠ መንግስት የለም። ባለፉት 40 50 አመታት በመደዳ ወጣት ሴት ወጣት ወንድ የተማረ ያልተማረ መግደል ቀላሉ የመንግስት ስራ ነበር። ኪሳራ እንጂ ጥቅም አላመጣም። ከብዙ የአፍሪካ ሀገር ያነሰ የዲሞክራሲ ልምምድ እንዲኖር ያደረገ ታሪክ ስለሆነ እሱን ለመቀየር መጀገን ይፈልጋል።